ሰላም ሰላም የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የምንሰራው ይህን የምታዩትን ኦቨርሳይዝድ የሆነ ቲሸርት ወደ በሰውነታችን ቅርጽ ወደሆነ አጠር ያለ ቀሚስ ነው የምንቀይረው። እንደምታዩት ይሄ ቲሸርት በጣም ተለቅ ያለ ነው፣ ደብል ኤክሴል ነው የኔ። ስለዚህ እጅጌም ሙሉም ነው። እንግዲህ ይህንን ቲሸርት ነው የምንቀይረው። ስለዚህ የቻናሌ ቤተሰብ ላልሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ወደ ቀጥታ ወደ ቪዲዮ። ለዛሬው ስራችን የሚያስፈልገን ኦቨርሳይዝድ የሆነ ቲሸርት፣ በሰውነታችን ቅርጽ ልክ የሆነን ቀሚስ ካለን በቀሚስ፣ ሲዘር ወይም መቀስ፣ ቾክ፣ ፒን እንዲሁም እንደ አስፈላጊነቱ ሜትር ካለንም ብንጠቀም መልካም ነው። እሺ፣ ለመጀመሪያ ቲሸርታችንን እንደዚህ በፊት ለፊት በኩሉ ቀጥ አድርገን እናስተኛለን። ካስተኛም በኋላ የሚበቃንን የቀሚስ ፊትድ የሆነ ቀሚሱ ግን ስትረች ማድረግ ያለበትን መሆኑ እንዳትዘነጉ። ስትረች የሚያደርግ ቀሚስ ወይንም ቲሸርት ቦዲ የሆኑ እነሱን እናመጣና እዚህ ጋር ያለውን የቲሸርቱ የመጨረሻው ስፌት የፊተኛው ላይ እናስቀምጣለን። ትንሽ ከሱ ሲም አላዋንስ ስለሚያስፈልገን ዘቅ እናደርግና እናስቀምጣለን። በምታዩት መልኩ አስቀምጫለሁ። ከዛ ቅርጹን ሁሉንም ጋር ትጠብቃላችሁ ማለት ነው። በስነ ስርዓት ያው እንደምታዩት የኔ ቀሚሴ ራሱ ስትራች የሚያደርግ ነው። ስለዚህ አሪፍ ነው ማለት ነው። በዚህ አይነት መልኩ ካስቀመጣችሁ በኋላ በቾካችሁ አምጥታችሁ ምልክት ነው የምታደርጉት። ምልክት ስታደርጉ ቢያንስ ከጠርዙ አንድ ኢንች መጨመርን መርሳት የለባችሁ። ስለዚህ ዙሪያውን እንደዚህ ምልክት ታደርጋላችሁ። ስለዚህ በደንብ ሁለት ጊዜ ቼክ ታደርጋላችሁ። እዚህ የታችኛውን ጫፍ እንደዛው ነው የምንተወው፣ አንነካውም። ይኸው ይሄንን አድርጌ እንደዚህ ይኸው ቅርጽ አድርገናል። እነዚህ እዚህ ጋር ፈርጥ ነው ያደረግኩት እንደዚህ፣ ምክንያቱም ቺኒ ኮይዶ ስር ስለምትገባ እሷን ስፔስ ተጠቅሜ እንደዚህ ነው ቅርጽ የሰራሁት። ይኸው ስለዚህ በልብሱ ልክ፣ ከልብሱ ግን አንድ ኢንች ሰፋ አድርጌያለሁ፣ ምክንያቱም ስንሰፋ ይጠበናል ልብሱ እንዳይጠበን። በእንደዚህ አይነት መልኩ እዚህ ጋር ትንሽ ስላሰፋሁት ቅርጹን አስተካክያለሁ። ይህንን ይመስላል። አሁን እንቆርጠዋለን። ጋር ከፈለጋችሁ እኩል እንዲሆንላችሁ እንዲህ ማጠፍ ትችላላችሁ። ሲ እኩል ይመጣላችኋል። ከዛ ምናልባት የሰራችሁት ቅርጽ ከተጠራጠራችሁ ሁለት ቦታ እንዲታጥፋላችሁ፣ ቲሸርቱን ሁለት ቦታ እንዲካጠፋችሁት በኋላ እዚህ ጋር ትቆርጣላችሁ ማለት ነው። ጨረስን። ስለዚህ አሁን እንደምታዩት አሪፍ ይሄው ቅርጹን ይዟል። እኔ ጋር ስክራፕ ፋብሪክ አልጥልም፣ ይጠቅመናል። ስለዚህ እናስቀምጠዋለን። ለምን እንደሚጠቅመን አሳያችኋለሁ በኋላ። ከዛ ይህንን ከፍተዋለን። ስንጀምር ግን ስንቆርጥ የቆረጥ ነው በትክክለኛው ሳይድ ነው። ስለዚህ እንገለብጠዋለን፣ የውስጠኛውን ሳይድ ለማየት ማለት ነው። ይህንን እዚህኛው ላይ ደርባለሁ ማለት ነው። ከፈለጋችሁ የታችኛውን ስላልቆረጥን የውስጡን በዛ መለየት ትችላላችሁ። አሁን በቃ እኩል ታደርጉትና ስፒል እናደርጋለን የጎኑ ላይ ማለት ነው። ይሄ ሁሉ ላይ ስፒል አድርጌያለሁ እንደምታዩት። ጊዜያችሁን ወስዳችሁ ተረጋግታችሁ ስፒል አድርጉ፣ ምክንያቱም ቲሸርት ጫፉ ጥቅልል የማለት ባህሪ ስላለው ቀስ ብላችሁ እንደዚህ ስፒል ታደርጋላችሁ።
ስለዚህ አሁን እንሰፋለን። ስንሰፋው ግን ስትሬት ስቲች አይደለም እንሰፋው። በቤታችሁ የምትሰፉ ካላችሁ ዚግዛግ ስቲች ነው እንሰፋው። ስትሬት ስቲች ከሰፋ ነው ስለሚለጠጥ የመለጠጥ ባህሪ ስላለው የቲሸርት ጨርቆች ይሆነ በኋላ ላይ አውትካሙ በጣም ነው የሚያስጠላው የሚሆነው። ስለዚህ እንዳያስጠላ ዚግዛግ ስቲች ነው እንሰፋው ማለት ነው። ስለዚህ አሁን እንሰፋለን ማለት ነው አብረን። ይሄው እንደምታዩት ቆንጆ አጭር ፊትድ የሆነ ድሬስ ነው የሰራ ነው። ሰፍቻለሁ ውስጡን አገልብጬ ነው። እዚህ ጋር አሁን ቲሸርት ስለሆነ ጥቅልል ስለሚል ነው፣ ግን ካያችሁት የቆረጥኩት ቅርጽ እንደ ልብ ቅርጽ አይነት ነው። ስለዚህ የኋላኛው እንደዛ እንዲሆን አንፈልግም። ስለማንፈልግ አንደኛውን ሳይድ ምሳሌ ይሄኛውን የኋላኛው አድርጌ በወስደው ቀጥ ያለ ታደርጋላችሁ። ከዚህ ጋር እንደዚህ ቀጥ ያለ እንደዚህ ቀጥ ታረጋላችሁ፣ የኋላኛውን ብቻ ማለት ነው። የፊተኛውን በዛ በኩል አጥፌዋለሁ። ይሄኛው የፊተኛውን እናደርገዋለን። ከሁለት አንዱ ማንኛውንም ስመርጡ ችግር የለውም። እንደዚህ ከዚህ ከብብቱ ጋር መጨረሻው ጋር እንዲቀጥ ያለ እናደርገዋለን። ከዚህ የላይኛውን ብቻ እንቆርጠዋለን ማለት ነው። ኋላኛው ነው ይሄ ቀጥ ብሏል። ስለዚህ የፊተኛውን አሁን ይህን ስከፍተው ይሄኛው ሀርት ቅርጽ ነው የሚሆነው። አሁን ቀጥታ ይሄኛው ቶፑ ላይ ነው የምናይ ነው። የስረኛው ምንም አያስፈልገንም የቲሸርቱን ጫፍ ስለተጠቀመ። ስለዚህ ቶፑ ላይ እዚህ ጋር ስሊቡን እጅጌ መጀመሪያ አንገቱን ያለውን አሳያችኋለሁ። ይህንን አንገት ቀስ ብለን ዙሪያውን እንቆርጣለን። ምክንያቱም አሪፍ ፐርፌክት ይሄ የሚሆነው ስለሆነ ለእጅጌነቱ ለስትራይፕ ያገለግለናል። ቆረጥኩት። እዚህ ጋር ትከሻው የተገናኘበት አለ፣ እሱን አወጣዋለሁ እንደዚህ። ስለዚህ ረዥም ይሆን አገኘው ይሄ ማለት ነው። ይህን ሁለት እኩል ቦታ ትቆርጡታላችሁ ለሁለቱም እጅጌ እንዲሆንን። ይህንን እንደዚህ ታደርጉና እዚህ ጋር ይገባል። ይህኛውንም እንደዚህ አድርግ አጥፋችሁ ለዚህኛው ማስገባት ነው። እኔ ስለወፈረብኝ ይሄኛውን ሁለት ቦታ አጥፌ ሰፋዋለሁ፣ እንደዚህ አድርጌ ሰፋዋለሁ። ቀጠን ያለ ቆንጆ እንዲሆንልኝ ማለት ነው። ከፈለጋችሁ ወፍራምም እንደዚህ ታደርጉታላችሁ፣ አሪፍ ይሆናል። ከዛ በተጨማሪ እንደዚህ ከፈለጋችሁ መተው ትችላላችሁ፣ እንዲህ ዙሪያውን አጥፋችሁ ከሰፋችሁ በኋላ ያንን መጨመር። ካልፈለጋችሁ ደግሞ እጅጌውን ታመጣላችሁ። እኔ የምፈልገው በዚህኛው ልክ ነው ሁሉንም እንዲሆን የምፈልገው። ስለዚህ እንደዚህ አድርገን እንቆርጠዋለን ማለት ነው። ስንት ሊሆን ይችላል? ከዚህ እስከዚህ አምስት። ስለዚህ አምስት ምልክት ከዛ ትንሽ ትንሽዬ እንደዚህ እያረጋችሁ ትቆርጣላችሁ። ቢያንስ ሀፍ ኢንች 0.5 ኢንች እስከሆነ ድረስ እስከ መጨረሻው ድረስ አቆርጡትም። እስከ ትንሽዬ እያስቀራችሁ ትቆርጡታላችሁ። እሺ ይሄን ቆርጬ ጨርሻለሁ። እንደዚህ ከቆረጣችሁ በኋላ እያንዳንዱ እንደዚህ ማድረግ ነው ቆንጆ እንዲሆን ማለት ነው። ይሄው እንደምታዩት በጣም አሪፍ አድርገን አስተካክለነዋል። እንግዲህ አሁን የቀረን የመጨረሻው ስራችን እዚህ ጋር ያለውን ነው። ጀርባውን ዙሪያው መጀመሪያ ምንም ነገር ከመስራታችን በፊት ሁለት ጊዜ አጥፈን ሂም እናደርጋለን። ሁሉንም ዙሪያውን እንደዚህ አጥፈን ሁለት ጊዜ ዙሪያውን ሂም እናደርጋለን። ሂም ካደረግን በኋላ አሁን ለምሳሌ የፊቱን ስንጨርስ የፊቱ ላይ ነው ይሄኛውን እንደዚህ አጥፈን መጀመሪያውን እንደዚህ አጥፈን ሂም ያደረግን አድርገን የሰፋንበት ላይ
እንዲያደረግን ዙሪያውን እንሰፋለን ማለት ነው። ሰፍቼ እንደገና እጁንም መስፋታችሁን እንዳትረሱ። እኔ ለፐርፌክት እንዲሆን እንደዚህ አጥፊ ነው የምሰፋው። ከዛ በኋላ እጁን ሁለቱንም እጅ በዚህ በኩልም በዛ በኩልም እንደዚህ አስተካክዬ እከታለሁ ማለት ነው። ስጨርስ አሳያችኋለው። አሪፍ ይሆናል። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። አመሰግናለሁ። ባይ ባይ። ይኸው እንደምታዩት በጣም የሚያምር ቀሚስ ነው የሰራ ነው። እኔ ወድጄዋለሁኝ። ከፊት የምታዩት ጌጥ ብዙም እዚህ ላይ ላይታይ ይችላል ጥቁር ስለሆነ፣ ነገር ግን በጣም ዩኒክ ያደርገዋል ቀሚሱን። ለየት ያለ ቀሚስ ነው የሚያደርገው እና በጣም ቆንጆ ነው። ስለዚህ ከወደዳችሁት ላይክ ሼር ማድረጋችሁን እንዳትረሱ። ኮሜንታችሁንም ኮሜንት ሴክሽን ላይ ታውልኝ። የቻናሌ ቤተሰብ ላልሆናችሁ እስካሁን እባካችሁን ሰብስክራይብ በማድረግ እኔንም እንድትደግፉኝ ጠይቃችኋለሁኝ። ማንኛውም እንድሰራላችሁ የምትፈልጉት ነገር ካለ በሶሻል ሚዲያ ፔጃችን፣ በፌስቡክ ፔጃችን ሊድ ሀበሻ ዲዛይን ወይንም በኢንስታግራም አካውንታችን ዲኤም ማድረግ ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው እስከምንገናኝ ባይ ባይ።